ታሪካዊ ቦታዎችንና ጀግኖችን በመዘከር ለሀገር የነበራቸውን ሚና ማሳየት እንደሚገባ የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ገለጸ። ለአድዋ ድል ንጉስ ሚካኤል ይዘከር በሚል መሪ ሐሳብ የንጉስ ሚካኤል የልደት በዓል በትውልድ ቦታቸው በተንታ ከተማ በድምቀት ተከብሯል። ማሳየት ተፈራ። ለአድዋ ድል መገኘት ጉልህ አስተዋጽኦ ካደረጉት መካከል በቀዳሚነት የሚጠቀሱት ንጉስ ሚካኤል 171ኛ ዓመት የልደት በዓላቸው በትውልድ ቦታቸውና በኋላም የንግስና ማዕከላቸው በሆነችው ተንታ ከተማ በድምቀት ተከበረ። ቅኔም ስለ ንጉሱ እንዲህ ተዘረፈ። ማህፀነ ብለም ተንታ ጸሎተ ሰማዩ አበበ እስማየ እስመ ተፈጸመ እስማየ በደም እየተፈጸመ ይተባለው ማማካከል። ለአድዋ ድል ንጉስ ሚካኤል ይዘከር በሚል መሪ ቃል ወረዳውና የተንታ ከተማ መሪ ማዘጋጃ ቤቱ ከወሎ ቤት አማራ ማህበር ጋር በመተባበር ነው ቀኑ የተከበረው። የንጉስ ሚካኤል የልደት በዓል ከዚህ በፊት አለመከበሩ ቁጭት አሳድሮባቸው እንደነበር ያነሱት ፕሮግራሙን ሲያስተባብሩ የነበሩት የወሎ ቤት አማራ ማህበር አባላት በቀጣይ ከመንግስት ጋር በመሆን የአካባቢያቸውን ታሪክ ለሌሎች ለማሳወቅ እንሰራለንም ብለዋል። ወሎ የታሪክ አድባር የጀግኖች አባቶቻችን መፍለቂያ መሆኑ ይታወሳል። የቅኔም የሾዎቹም የቄሶቹም ዘሮች መሆናችን ይታወቃል። ጀግና አባቶቻችንና ታሪካዊ ቦታዎቻቸው እንዲጠበቁ ብሎም ታሪካቸው ደግሞ እንዲዘከር ከመንግስት ጋር አብሮ ይሰራል። በጣም በሚገርም ሁኔታ እስላምና ክርስቲያኑ እና የሞር በሃይማኖት አንድነታችን እናምናለን። ሁሉም ማህበር ሁሉም ሃይማኖቶች በፍቅር በቃ ተመሳጥሮ የሚኖር ሚስጥር የሆነ አካባቢና ታሪክ ነው ያለ። የተንታ ወረዳ ምክትል ዋና አስተዳዳሪ ሆኑት አቶ ሀብተ ማርያም መኮንን ህብረተሰቡ ማንነቱንና የነበረውን ታሪክ ማስጠበቅ አለበትም ብለዋል። ማንነታችንን ሳንረዳ ሳናውቅ ሳንገነዘብ ታሪኮቻችን ተዳፍነው ቆይተዋል። ስለዚህ ማህበረሰቡን በዚህ ልክ ትልቅ ታሪክ እንዳለን በማወቅ ትልቅ የባህል ትውፊት ቅርስ እንዳለን በመገንዘብ ቅርሶቻችንን መጠበቅ ይገባል። ባህላችንን መጠበቅ ይገባል። ታሪካችንን መጠበቅ ይገባል። ተንታ ወረዳ የበርካታ ታሪኮች ባለቤት መገኛ እንደመሆኑ መጠን በቀጣይ ይህንን ታሪክ ለመዘከር ወረዳውንም የቱሪዝም መዳረሻ ለማድረግ እንሰራለን ያሉት የደቡብ ወሎ ዞን ባህልና ቱሪዝም ኃላፊ የሆኑት አቶ ስለይማን ሸቱ ናቸው። አንዱ ከቅዳችን ውስጥ የንጉስ ሚካኤልን ታሪክ አሻራቸውን ሊያሳይ በሚችል መልኩ ጥናቶችን ማካሄድ፣ ውይይቶችን ማካሄድ እና ከማህበረሰቡ ግብአት እየሰበሰብ ከፍ አድርገን ለመገንባት እንቅስቃሴ እናደርጋለን የሚል እቅድ ነው ያለበት። በበዓሉ ዕለትም በተንታ መሪ ማዘጋጃ ቤት የተገነባው ቤተ መጽሐፍትም በይፋ የተመረቀ ሲሆን ህዝቡ ከዞንና ከወረዳ ከመጡ አመራሮች ጋር የከተማዋን የመሰረተ ልማት ችግሮችን በማንሳት ውይይትም አድርገዋል።